ያዕቆብም እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው። ኦሪት ዘፍጥረት ምዕራፍ 32 ቁጥር 30። ለፊት ያየሁ ጌታ ቤዛዬነ ጵኒኤል ይላለው በክንድ ድኛ አለው ፊት ለፊት ያየሁ ጌታ ቤዛዬነ ያጠላብኝ ሞቴ መቾነ ሽንፈቴ በሸለቆ ውግር ተገኘህ እግዚአብሔር ንጋቱ እስኪመጣ ናፍቆቴ ማይወጣ አትለየኝ ጌታ ለቅሶዬ ማታ ጵኒኤል ይላለው በክንድ ድኛ አለው ፊት ለፊት ያየሁ ጌታ ቤዛዬነ ያወረደ ፍቅር ወደምባዬ መንደር አካሌ ብትነካው መንፈስ ይወረሰ ውዴን አውቅሃለው መቼ ለቅሃለው በስሜ ጠርተኸኝ አንተ መች ልጥለኝ ጵኒኤል ይላለው በክንድ ድኛ አለው አሸንፎኝ አሸናፊ ሁንኩኝ ካንተ ማታግዬ መች ልችል ጌታዬ ደምህን አንጥበ ሾመኸኛል ባርከ ሰውነቴም ድና ቁንኩኝ ለምስጋና ጵኒኤል ይላለው በክንድ ድኛ አለው ጌታ ቤዛዬነ።